መላእክት ያሰማልን ተከበራችሁ የአድባራት አስተዳዳሪዎች ቆሞሳት ካህናት ተከበራችሁ ሊቃውንተ ቤተክርስቲያን የሰንበት ትምህርት ቤት ዘማሪያን ወጣቶች እናቶች አባቶች ወንድሞች እህቶች በዚህ ስፍራ የተሰባሰባችሁ ሁላችሁም የእግዚአብሔር ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት አደረሳችሁ እግዚአብሔር አምላክ በዓሉን የሰላም የፍቅር የበረከት የአንድነት በዓል ያድርግልን። የእግዚአብሔር ወገኖች ይሄለት ታላቅ ዕለት ነው። ቅድም መምህራኑ ሲታስተምሩ ሲናገሩ እንደሰማችሁት ሰማያት የተከፈቱበት የሰው ልጆች የዕዳ ደብዳቤ ተደመሰሰበት ወደ ቀደመ ክብራችን የተመለስንበት ዕለት ነውና እግዚአብሔር ይመስገን። በዚህ ዕለትም አብያተ ክርስቲያኖቻችንን በአንድነት ሰብስቦ የቀደመ ክብራችንን ለመለሰልን አምላክ ክብር ምስጋና ለሱ ይሁን። እንደምታዩት ከትላንት ከከተራ ጀምሮ በዚህ በዋሽንግተን ዲሲ በሜሪላንድ እና በቨርጂኒያ የሚገኙት 14 አጥቢያ አብያተ ክርስቲያናት ይህን በመሰለ ሁኔታ ከሀገራችን ከኢትዮጵያ ባልተናነሰ ሁኔታ በደመቀ ሁኔታ እንድና ክብር ፈቃዱ ለሆነ አምላክ ክብር ምስጋና ይግባው። ወደፊትም ደግሞ እንበዛለን የራቁት ይቀርባሉና እናምናለን። በእንዲህ አይነት ሁኔታ በእንዲህ ያለ ፍቅር እግዚአብሔርን እናገለግላለን። አሁንም እግዚአብሔር አምላክ ፍቅሩን ቸርነቱን ያብዛልን። እንግዲህ የእግዚአብሔር ወገኖች ስራቱን እየፈጸም እየጨረስን ነው ያለነው። በዚህ በዓል ላይ ለዚህ በዓል መሳካት ከፍተኛ ጥረት ያደረጋችሁ ሁሉ ያጥቢያ አብያተ ክርስቲያናት አስተዳዳሪዎች የሰበካ ጉባኤ አባላት መመናኑ የሰንበት ትምህርት ወጣቶች ሁሉ እጅግ ከልብ አመሰግናችኋለሁ። በራሴና በሀገረ ስብከቱ ስም እግዚአብሔር ይባርካችሁ። ይሄ ሁሉም ህብረትና ውጤት ነው። የ14 አጥቢያ አብያተ ክርስቲያናት ካህናት ምእመናን የሰንበት ትምህርት ወጣቶች እንዲሁም ደግሞ በዚህ በሰሜን አሜሪካ ማይከል ያለው የማህበረ ቅዱሳን ልጆቻችን የዘምራን ክፍሎች ሁሉ በአንድነት ሆነው ይሄን በዓል እንድናከብር እግዚአብሔር ፈቅዶልናል። እግዚአብሔር የተመሰገነ ይሁን። ወደፊትም እንደዚሁ በበለጠ እንድናከብረው የካህናቱም የምእመናኑም ህብረትና ጥረት ትብብር አስፈልጊ ነው። ባለፈው አመት እንዲሁ አክብረናል። መስቀልንም በሜዳ ወተን አክብረናል። ወደፊትም እነዚህን ሁለት አብይ የሆኑ በዓላት ጥምቀትና መስቀልን በእንዲህ አይነት ጥምቀትና ከብራለንና ሁላችሁም ቤተክርስቲያን በመታዘዛችሁ በመተባበር በመተጋገዝ አብረን እንድናከብረው አደራ እላችኋለሁ። በዚህ በዓል በጉልበታችሁም በገንዘባችሁም በእውቀታችሁም ሁሉ ያገለገላችሁትን የሰዋጋ የማያስቀር አምላክ ዋጋችሁን በበረከት ይመልስላችሁ። እንግዲህ አሁን ጸሎተ ህዝብ ከመናደርግ ጊዜ ንዝሃ ተማዩን እናደርጋለንና አድነኑ ከተባለ በኋላ ጥቂት 2 3 ደቂቃ ያህል ጸበሉ በሚረጭበት ሰዓት አቦታቱ ይቆሙና ወዲያውን ነሱ ወደ መንበረ ክብራችን ይመለሳሉ። የቀረውን ስርዓት ይዛችሁ ሳትጋፉ የተረጫችሁት ወደ ኋላ ለሌሎቹ ወደፊት በማድረግ ስርዓቱን በተቀላጠፈ ሁኔታ እንፈጽማለን። ከዚያ በኋላ ታቦታተ ህግ ወደ መጡበት መንበር ይጉዞ ያደርጋሉና ከያጥያው የመጣችሁ ምእመናን የተዘጋጀውን ጸበል ጸድቅ በመቀመስ በአዳራሹ ውስጥ ተጠብቋቸዋላችሁ። አብራችሁ መሄድ የምትፈልጉ የምታጀቡ ተጠብቃላችሁ። እነሱ በቤተክርስቲያኑ በስተምስራቅ በምስራቅ በር በኩል በመጡበት ሁኔታ ታጅበው ይመለሳሉ። ካህናቱም ቀደሰዋል አገልግለዋልና አፋቸው ማደፍ አለባቸው። እናንተም እንደዚሁ ለእናንተ ተዘጋጃለ። እንግዲህ መቆየት የሚፈልግ እንግዲህ ምን ያህል ደቂቃ እንደምንፈጅ ባናቆም ታገሳችሁ ተጠብቃችሁ በመስራቅ በኩል ይመጣሉ። እናንተ በዚህ በፍለፊት በኩል ተጠብቋቸዋላችሁ። በመጡበት አኳኋን ይመለሳሉ ማለት ነው። እግዚአብሔር የተመሰገነ ይሁን። ለዚህ አበቃና አምላክ ክብር ምስጋና ለሱ ይሁን።
ባላችንን የበረከት የሰላም የፍቅር ያድርግልን ከማዓለ ጥምቀቱ ረድኤት በረከት ያሳድርብን አባታችን ሆይ ብለን እንጸልይ ይቅርታ አንድ ጊዜ አባታችን መልአከ ህይወት የደብረ መካነ ህይወት መድኃኔዓለም ጎረቤታችን እዚህ 26 የዛሬ ሳምንት ነው በዓሉ የሚከበረው የቅዱስ ቂርቆስ የትናንት ሳምንት እሁድ ዛሬ እሁድ መስሎኛል ለታችሁ ስትታዩ ስለዚህ እሁድ ነው የሚከበረውና አደራችሁን ተገኝታችሁ ከሰማይቱ ቅዱስ ከሰማይቷ ቅዱስ እየሉጣና ከጻኑ ቅዱስ ቂርቆስ በረከት እንድትቀበሉ ብሎ ጥሪያቸውን ባክብሮት ያቀርባለሁ ጸበል ጸድቁ የሚገኘው የቤተክርስቲያኑ አዳራሽ ውስጥ ሳይሆን በግቢ ያለው አዳራሽ እጄ ነው ደማመለክተው እና ነጩ አዳራሽ አለ እዚያ በዚያ ውስጥ ነው ጸበል ጸድቁ የሚገኘው እንግዲህ አዳራቸውን እዛ ሄዳችሁ ቀምሳችሁ ሂዱ በረከት አድነኑ አርስከ ሞ ቅድመ እግዚአብሔር አምላክነ በደብጹ ሊቀጳጳስነ ከመይባርክ አሜን እግዚአብሔር ባርከነ ሰሰ ጌታ ሆይ ሕዝብህን አድን ካህናቱንም አክብር ጌታ ሆይ ሕዝብህን አድን ካህናቱንም አክብር ጌታ ሆይ ሕዝብህን አድን ካህናቱንም አክብር እስከ ዘላለም ተጠብቃቸው ከፍ ከፍ ማድረጋቸው አንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክብር ደም ይዋጃት በዛሚውን ካት ቅዱስ ክርስቲያንን ተጠብቃት ቅዱስና ንጹህ ለሆነ ሕዝብ ማደሪያቶን ዘንድ የጠራሃት በዚህ ቅዱስ ተክርስቲያን ተሰብስባችሁ ጸልያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን ተቀበላችሁ በማወቅ ወይም ባለማወቅ የሰራችሁት ኃጢአታችሁን ይቅር ይበላችሁ ሥጋው የመለኮት ሥጋ ስለሚሆን ደሙ የሕግና የሥርዓት ደም የሚሆን አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና አጥምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣው ይጠብቃችሁ እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል ከማሁ ወንተ እግዝእትነ ማርያም መሐረነ ክርስቶስ ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የነዚህ የክርስቲያን ወገኖችህን ንስሐ ተቀበል ማይሰር ኃጢአት እግዚአብሔር ይፍታ እግዚአብሔር ይሃሉ ፈጣሪ ደግሞ ይገምሪ ዘንድ ተምጣም ነው ሰው ፈጣሪ
ያለው